አንድ ስልክ ላስተዋውቃችሁ። ዋን ፕላስ 12 ይባላል። ለምትከፍሉት ዋጋ ማለት ለስልኩም ለምትከፍሉበት ዋጋ ትክክለኛ ቫልዩ የሚሰጣችሁ ብቸኛው ስልክ ነው ብዬ አምናለሁ እኔ። ለምሳሌ አሁን ይሄ ሳምሰንግ 24 አልትራ መጀመሪያ እኛ ማርኬት ላይ እንዳቀረበ 145000 ብር ምናምን ነው ሲሸጥ የነበረው። ይሄ ዋን ፕላስ 12 105000 ብር መጀመሪያ እንደመጣ ሲሸጥ የነበረው። በዚህ ሰዓት የትኛውንም ፍላግሺፕ ስልክ ስትገዙ ማለትም የሳምሰንግ ጋላክሲ ሲሪየሶችም አይፎንም ፒክስልም ኤኒቲንግ ብትገዙ ካርቶን ውስጥ ስልኩና ጀስት አንድ ኬብል ነው የሚሰጧችሁ። እዚህ ጋር ግን ዋን ፕላስን አይታችሁታል አይደል? ከስልኩ ውጪ የሚገርም ቻርጀር ግርንግር ቻርጀር ይሰጣችኋል። ይሄ ቻርጀር ቻርጅ ሲያደርግ ፍጥነቱ ፍጥነት እንዳይመስላችሁ አሳያችኋለሁ። ሲቀጥል ላፕቶፕ ድረስ ቻርጅ ያደርጋል። አብሮ የሚሰጧችሁ ኬብል ራሱ ያስነቃችኋል። ወደ ሪቪው ስንሄድ መጀመሪያ ዋን ፕላስ ማርኬት ላይ ሲመጣ ዋን ፕላስ ዋኑ ማለት ነው የመጀመሪያው ዘ ፍላግሺፕ ኪለር ሚል ሞቶ ነበራቸው። ምንድነው የሚያደርጉት? በጣም አሪፍ ስልክ ይሰጧቸዋል። አሪፍ ፐርፎርማንስ ያላቸው ስልኮች ይሰጧቸዋል። አንዳንድ ቦታዎች ላይ ዋጋ መቀነስ ያለባቸው ለምሳሌ አይፒ ሬቲንግ፣ ዋይርለስ ቻርጀር ምናምን ኦልሞስት ይሄ አላስፈላጊ የሚባሉትን ነገሮች በማስቀረት ዋጋውን ይቀንሱታል። ይሄ ግን ብዙ የቀረው ነገር የለም። ከፕሮሰሰሩ ስንጀምር ስናፕድራገን ጄን 3 ነው። እንደ 24 አልትራው ጄን 3 ነው። ዋጋ ልዩነቱን እያሰባችሁ ስክሪን ስንመጣ 6.8 ኢንች ሆኖ 120 ሀርዝ ነው። በጣም የሚገርማችሁ ነገር ፒክ ብራይትነሱ በዚህ ጊዜ እንደዚህ ብራይት የሚሆን ስልክ የለም። ሲቀጥል ደግሞ ዲምም ሲሆን እንደዛ ነው። አሁን በጠራራ ፀሐይ ወጥታችሁ ፀሐይ እንደዚህ ፐርፔንዲኩላር የምትሆንበት ሰዓት ላይ ወጥታችሁ ሁለቱንም 24 አልትራውንም ይህንንም ስልክ ብታስተያዩት ይሄኛው ሞር ብራይት ነው። ዋጋው ይቀንሳል። አገን እሱን እንዳትረሱ። ፕሮሰሰር ተመሳሳይ ፕሮሰሰር አላቸው። ይሄ ግን የተሻለ ኩሊንግ ሲስተም አለው። ዩቲዩብ ላይ ገብታችሁ ማየት ይችላላችሁ። ቲር ዳውን ሲያረጉት ትልቅ ይሄ ኮፐር አለው እንደ ሂት ሲንክ። ሂት ዲሲፔሽኑ ራሱ በጣም የተሻለ ስልክ ነው። ወደ ካሜራ ስንመጣ 50 ሜጋፒክስል ሜን ካሜራ አለው፣ 64 ዙም አለው እና ደግሞ 48 ሜጋፒክስል ዋይድ አለው። በጣም ዲሰንት የሆነ ፎቶ ያነሳል። ካሜራም 4K ድረስ ሪከርድ ያደርጋል ቪዲዮ ላይ ማለት ነው። እና ቻርጅንግ ስፒዱ እንዳልኳችሁ እስከ 80 ዋት ይሄዳል። እንዴት መሰላችሁ? ሁለት ባትሪ ነው ያለው። ሁለቱም ባትሪዎች ሲመንታሊስሊ ነው ቻርጅ የሚያደርጉት። በ30 ደቂቃ ውስጥ ፉል ይሆናል። ከዜሮ ተነስቶ በ30 ደቂቃ ውስጥ ማለት ነው። ዋይርለስ ቻርጀሩ ደግሞ 50 ዋት ነው። የዚህ ዋይርለስ ቻርጀር ማርኬት ላይ ካሉት ትልቅ ከሚባሉት ከአይፎን 15ም ከ24 አልትራውም ከፒክስል 8 ፕሮም እነሱ በገመድ ተሰክተው ቻርጅ እስከሚያደርጉ ይሄኛው ዋይርለስ ቻርጀሩ ፈጣን ነው። በ50 ዋት በአንድ ጊዜ ነው የሚሞላው። እንደገና የምትከፍሉትን ሂሳብ እያሰባችሁ ከ24 አልትራው 40000 ብር ይቀንስ ነበር መጀመሪያ እንደመጣ። ሌላ በጣም ደግሞ አንደርሬትድ የሆነ ፊቸር እዚህ ጋር አይአር ብላስተር አላት፣ ወይም ኢንፍራሬድ ማለት ነው። የትኛውንም ቲቪ ኮንትሮል ማድረግ ትችላላችሁ። ዘመድ ቤት ሄዳችሁ ምናምን የሆነ ፖለቲካ ምናምን ከፍቶ ከሆነ የማይመቻችሁ ከሆነ ጀስት ከፍታችሁ ስልካችሁን አይአር የምትላፓላቸው አይአር ሪሞት እሷን ከፍታችሁ ቲቪውን ማጥፋት ትችላላችሁ፣ ቻናል መቀየር ትችላላችሁ፣ ኤኒቲንግ። ወደ ባትሪው ስንመጣ 5400 ሚሊአምፒር ባትሪ ያለው እንዳጠቃቀማችሁ እስከ 2 ቀን ድረስ ሊቆይ ይችላል። በዛ ላይ ደግሞ አያሳስብም፣ ቻርጅ በ30 ደቂቃ ፉል ስለሚሆን በአንድ ጊዜ ፉል አድርጋችሁ መንቀሳቀስ ትችላላችሁ። ጠዋት ከእንቅልፋችሁ ተነስታችሁ ቁርስ እስከምትበሉ ምናምን ሰክታችሁት ጥርሳችሁን እስከትፍቁ ድረስ ራሱ ብትቸኩሉ ቢያንስ ግማሹ 50% ምናምን ይሞላል። ስክሪኑ እንደምታዩት ከርቭድ ስክሪን ነው። 6.8 ኢንች ሆኖ 120 ሄርዝ ነው። በዚህ በኩል ስትመጡ ዋን ፕላስ በጣም የሚታወቅባት አለርት ስትራይደር አለችው። እችኛ ይሄ ሚዩት ምናምን ለማድረግ ይጠቅማቸዋል። ወደ ሶፍትዌሩ ስንመጣ ኦክሲጅን ኦኤስ ነው የሚጠቀመው። ኦክሲጅን ኦኤስ እንግዲህ ከአንድሮይዶች ዘ ቤስት የሚባለው ኦክሲጅን ኦኤስ ነው። ምክንያቱም በጣም ስሙዝ ነው፣ በጣም ፈጣን ነው። በዛ ላይ ብዙ ተጭኖበት የሚመጣ ብሎትወር የለም። ንጹህ የሆነ አንድሮይድ ኤክስፒሪየንስ የሚኖረው እዚህኛው ስልክ ላይ ነው። ሲቀጥሉ ወደ ፒክስል እንሄዳለን። እንደገና ይሄ ሁሉ ነገር ምላችሁ ለምትከፍሉት ሂሳብ ተመጣጣኝ የሆነ ፐርፎርማንስን ደህና ነገር ይሰጣችኋል። እና ደግሞ ከሌሎች ስልኮች ለየት ያለ አንድ አኳታች የሚባል ቴክኖሎጂ አለው። እሷ ምንድናት? ውሃ ቢኖረውም ስክሪኑ ላይ በስነ ስርዓት ይሰራል። ውሃ ካለው ስክሪናችሁ ላይ ታይፕ ምናምን ማድረግ ኦር ስክሮል ማድረግ እንደዚህ ስላይድ ማድረግ ራሱ ይቸግሯል፣ ይዘባርቃል። ካያችሁት ይሄኛው የተሻለ በስነ ስርዓት ይሰራል። አሁን አፕል ምናምን ቢሆን ኖሮ ይህን ቴክኖሎጂ ይዞት የመጣው በጣም ብዙ ይወራለት ነበር። ያው ዋን ፕላስ አንደርዶግ ስለሆነ ነው። ስቲል ግን
የምታገኙትን ነገር እያያችሁ ነው አይደለ? ለምትከፍሉት ዋጋ ጀስቲፋይ የሚያደርግ ነገር በቃ ለምትከፍሉት ነገር ለምትከፍሉት ብር ቫልዩ የሚሰጣችሁ ስልክ ነው ብዬ ማምነው ለዛ ነው ያልኳችሁ። እና ራፕአፕ ስናደርገው ማለት ነው በጣም በጣም አሪፍ ስልክ ነው፣ ማወቅ የሚገባችሁ ስልክ ነው። አሁን ይሄ ፍላግሺፓቸው ስለሆነ ነው OnePlus 12R የሚባል አለ፣ እሱ በደንብ ይቀንሳል። ይሄ OnePlus Nord ምናምን የሚባሉም አሉ፣ በደንብ የሚቀንሱ እንዳቅማችሁ ማለት ነው። ስልኩ በጣም አሪፍ ስልክ ነው። ለምትከፍሉት ነገር አሪፍ ቫልዩ የሚሰጣችሁ ስልክ ቢኖር ይሄ ነው። አሁን ከሳምሰንጉ ጋር ስናወዳደረው 40 ሺህ ብር ቀንሶ ያው መጀመሪያ በነበረው ግዢ ማለት ነው ስልኩ ማርኬት ላይ እንደወጣ የተሻለ ባትሪ ታገኛላችሁ፣ ቻርጀር ታገኛላችሁ፣ ስክሪን ብራይትነሱም እዚህ ጋር የተሻለ ነው፣ ቻርጂንግ ስፒዱም የተሻለ ነው። IR ብላስተር ታገኛላችሁ፣ እዚህ ጋር ኢንፍራሬድ አላት። የትኛውንም ቲቪ ኦር ዲሽ ዲቪዲ ሳምቲንግ ብቻ በሪሞት ኮንትሮል የሚደረግ ነገር በዚሁ ኮንትሮል ማድረግ ትችላላችሁ። ብዙ የተሻለ ነገር ታገኛላችሁ። ሳምሰንጉ ጋር ስንመጣ ያው የተሻለ ስክሪን አለው፣ ፍላት ስክሪን ነው፣ ማት ዲስፕሌይ ነው፣ የተሻለ ካሜራ አለው። ሪሴል ቫልዩም የተሻለ ነው። መጨረሻ ላይ ስልኩን ተጠቅማችሁ ልሽጥ ብትሉ ይህንን ሳምሰንጉን መሸጥ ይቀላቸዋል ከዋን ፕላሱ። ምክንያቱም ብዙ ሰው የሚያውቀው ይሄ ነው፣ ሪሴል ቫልዩም ያለው ይሄ ነው። ግን ያለውን የ40 ሺህ ብር ልዩነት ጀስቲፋይ አያረግም። ሶ ቤተር ሾይዝ የሚሆነው እንደኔ ይሄ ነው። ለማንኛውም ዋን ፕላስ 12 አሩን ሪቪው ከዚህ በፊት ሰርቼላችኋለሁ፣ ፕሮባብሊ ከአንድ ወር ምናምን በፊት ዩቲዩብ ቻናሌ ላይ ኦር እዚሁ ቲክቶክ ላይ ማየት ትችላላችሁ። በሚቀጥለው ቪዲዮ እስከምንገናኝ ፔስ።